ሰላም የአዲስ ጆብስ ቤተሰቦች ዛሬም እንደተለመደው አዳዲስ ክፍት የስራ ቦታዎችን ይዘንላችሁ መጥተናል። እነዚህን ስራዎች ለወዳጅ ጓደኞቻችሁ ሼር ማድረግ እንዳትረሱ። የመጀመሪያው ክፍት የስራ ቦታ በአዋሽ ባንክ የወጣ ሲሆን የስራ መደቡ መጠሪያ ሶፍትዌር ኢንጂነር 2 ተፈላጊ የትምህርት ደረጃ በኮምፒውተር ሳይንስ በኢንፎርሜሽን ቴክኖሎጂ በኮምፒውተር ኢንጂነሪንግ በሶፍትዌር ኢንጂነሪንግ እና ተመሳሳይ የትምህርት ዘርፎች የመጀመሪያ ዲግሪ የስራ ልምድ 4 አመት በሶፍትዌር ዲቨሎፕመንት ላይ የሰራ ወይንም የሰራች የስራ ቦታ አዲስ አበባ ሁለተኛው ክፍት የስራ ቦታ በሰላም ቺልድረንስ ቪሌጅ የወጣ ሲሆን የስራ መደቡ መጠሪያ ሴኩሪቲ ሱፐርቫይዘር ተፈላጊ የትምህርት ደረጃ በሚሊታሪ ሳይንስ ዲፕሎማ ያለው ወይንም ያላት እንዲሁም የሚሊታሪ ትሬኒንግ የወሰደ ወይንም የወሰደች የስራ ልምድ 8 አመት የስራ ቦታ አዲስ አበባ ሶስተኛው ክፍት የስራ ቦታ በፀሐይ ኢንሹራንስ የወጣ ሲሆን የስራ መደቡ መጠሪያ ላይፍ አሹራንስ ሱፐርቫይዘር ተፈላጊ የትምህርት ደረጃ በማርኬቲንግ በቢዝነስ አድሚኒስትሬሽን በማኔጅመንት በኢንጂነሪንግ ወይንም ተያያዥ የትምህርት ዘርፎች የመጀመሪያ ዲግሪ የስራ ልምድ 5 አመት በኢንሹራንስ ካምፓኒ ላይ ሆኖ 2 አመት በሲኒየር ፖዚሽን ላይ የሰራ ወይንም የሰራች የስራ ቦታ አዲስ አበባ አራተኛው ክፍት የስራ ቦታ በአባይ ባንክ የወጣ ሲሆን የስራ መደቡ መጠሪያ ካስተመር ሰርቪስ ኦፊሰር 2 ተፈላጊ የትምህርት ደረጃ በአካውንቲንግ በኢኮኖሚክስ በማርኬቲንግ በባንኪንግ ኤንድ ፋይናንስ በቢዝነስ አድሚኒስትሬሽን ወይንም ተያያዥ የትምህርት ዘርፎች የመጀመሪያ ዲግሪ የስራ ልምድ 0 አመት የስራ ቦታ ሶማሊ አምስተኛው ክፍት የስራ ቦታ በሰንሻይን ኮንስትራክሽን የወጣ ሲሆን የስራ መደቡ መጠሪያ ሂማን ሪሶርሰስ ኦፊሰር ተፈላጊ የትምህርት ደረጃ በሂማን ሪሶርሰስ ማኔጅመንት የመጀመሪያ ዲግሪ የስራ ልምድ 4 አመት የስራ ቦታ አዲስ አበባ ስድስተኛው ክፍት የስራ ቦታ በቡና ኢንሹራንስ ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ሴክሬታሪ ካሸር ተፈላጊ የትምህርት ደረጃ በሴክሬታሪያል ሳይንስ በአካውንቲንግ በአይቲ ቲቪቲ ሌቭል 4 ወይንም ዲፕሎማ ያለው ያላት የስራ ልምድ 2 አመት ብዛት 3 የስራ ቦታ አዲስ አበባ ሰባተኛው ክፍት የስራ ቦታ በአሰር ኮንስትራክሽን የወጣ ሲሆን የስራ መደቡ መጠሪያ ሌጋል አድቫይዘር ተፈላጊ የትምህርት ደረጃ በህግ የመጀመሪያ ዲግሪ የስራ ልምድ 8 አመት እና ከዛ በላይ ብዛት 2 የስራ ቦታ አዲስ አበባ ስምንተኛው ክፍት የስራ ቦታ በብርሃን ኢንተርናሽናል ባንክ የወጣ ሲሆን የስራ መደቡ መጠሪያ አፕሊኬሽን ሰፖርት ኦፊሰር 3 ተፈላጊ የትምህርት ደረጃ በኮምፒውተር ሳይንስ በአይቲ በሶፍትዌር ኢንጂነሪንግ በኢንፎርሜሽን ማኔጅመንት ሲስተም የመጀመሪያ ዲግሪ የስራ ልምድ 5 አመት የስራ ቦታ አዲስ አበባ ዘጠነኛው ክፍት የስራ ቦታ በባድራ ፔልስ የወጣ ሲሆን የስራ መደቡ መጠሪያ አይቲ ቴክኒሻን ተፈላጊ የትምህርት ደረጃ በኢንፎርሜሽን ቴክኖሎጂ ዲፕሎማ ወይንም ዲግሪ የስራ ልምድ 2 አመት እና ከዛ በላይ የስራ ቦታ አዲስ አበባ አስረኛው ክፍት የስራ ቦታ በኢትዮጵያ ኮንስትራክሽን ዲዛይን ኤንድ ሱፐርቪዥን ወርክስ ኮርፖሬሽን የወጣ ሲሆን የስራ መደቡ መጠሪያ ጁኒየር ሲቪል ኢንጂነር ተፈላጊ የትምህርት ደረጃ በሲቪል ኢንጂነሪንግ ወይንም በኮንስትራክሽን ማኔጅመንት የመጀመሪያ ዲግሪ የስራ ልምድ 0 አመት የስራ ቦታ አዲስ አበባ በነዚህ ክፍት የስራ ቦታዎች ላይ ለማመልከት ዌብሳይታችንን አዲስ ጆብስን ይጎብኙ። አዲስ ጆብስ በየቀኑ አዳዲስ ክፍት የስራ ቦታዎችን የሚያገኙበት ዌብሳይት ሲሆን በዚህ ቪዲዮ ላይ ያልተካተቱ ሌሎች ስራዎችን ለማየት ዛሬውኑ ዌብሳይታችንን addisjobs.net ይጎብኙ።